የሰው ዋጋ ወርዶ ኑሮ እንዳይወደድ በዘር በጎጥ ሐሳብ ሰው እንዳይታረድ የግፍ በደል ግንዱ ከስሩ እንዲነቀል መሄድ ጉሮሮ ላይ መቆም ሲሰነቀር በጥርስ ለኩሰ ጥልጭል የምትልቀጭን ተስፋ ፍጠር የካልሲየን መነደል የፓንቴን መቀደድ የብብቴን ኩስል የክብሬን መዋረድ የአካሌን መጎስቆል የልቤን ስብራት እንደናቴ ጠረን ምትክ እንደለለው እንደ ጡታ ወተት እንደሚጣፍጠው የሐሳብ ትንሣኤ ወቅት እየጎደለ ቀን እያጋደለ የሐዘን ፍምሳት ከደጅ ሲጋደል ይታጠፋል እንጂ መርፌ ቅቤ አይወጋም። አታምጣው ነው እንጂ እንደ ሐምሌ ሰማይ ፈርጁን አከባብዶ ቀን ከተበላሸ የነገር ፍሬዎች አለት ላይ በትኖ ዘመን ከጠለሸ ቋጥኝ ኬላ ሰርቶ ፈገግታ እንዳንታይ ሳቅ ይከላከላል። አንዳንዴ እንደዚህ ነው ዘመኔ በሙሉ አርብ ካልሆንኩ ይላል። እውነቱ እንዴት ይዘም መሄድ ጉሮሮ ላይ መቆም ሲሰነቀር በጥርስ ለኩሰ ጥልጭል የምትልቀጭን ተስፋ ፍጠር። እንዲያ ነው ጀግንነት አርብነት ዘመንህ ንሮን እንደ መስቀል ደጅ ላይ አጣምሮ ከነገህ እንዳትደርስ ነፍስና ስጋህን ዛሬ ላይ ቸንክሮ የተስፋህን ገመድ በማቅጠሉ ሰበብ ከዕለታት ሲጠፋ እሁድ ብሎ ነገር በሳቅህ መዶሻ ሐቂቃህን ሰብረህ ሰንበትህን ፍጠር። እውነቴን በሙሉ ባንቺ ጀርባ በላይ ተላንዶሽ ሽሩሩ እስኪ ተመልከቺ ስቀርብኝ ያለ አምላክ ስትሄጅ ጊዜ የለም ከመንበሩ እኔ ማለት ከአርምሞዬ መሃል ቃል የምዘባርቅ ስታቅፍኝ ጽኑ አማኝ ስትገፊኝ መናፍቅ አልቃወም ነገር በነፍስያዬ ላይ የት አግኝቼ ሥልጣን ስትስሚኝ መልአክ ነኝ ስትነክሽኝ ሰይጣን ጣዕም ሳይኖራቸው በሕይወቴ ጉዘት ጽድቅና ኩነኔ አሁን አምላክሽን ሲፈርዳሉ ይበኔ መወንፈፌን አይቶ የተጨነቀልኝ እንዳይመክረኝ ልባም ከጎኔ ስትሸሽ እንኳን ከሌላ ሰው ከራሴ አልግባባም። ድክ ድክ እያለ ከእግርሽ ስር የሚኖር እስረኛሽ ነው መኖር ባንድ አንቺ ሲጣፍጥ ባንድ አንቺ የሚመር ምን ጉድ ነሽ አንቺ ምን ምታት ነሽ ሄድኩ ያልሽኝ ጊዜማ እልፈሰፈሳለሁ እንዴት ያለው ብርቱ ያ ድንቅ ጌታሽን ከምን ብሰራት ነው ከምን ብታበጃት ብዬ አልጠይቀውም። ባይሆን ነገር ይልኝ እንዳይቀየመኝ አልቀየመውም። ዘነበ ሞላ ከፌስቡክ ላይ ተሰደ። አንተው ምረጥልን የሰው ዋጋ ወርዶ ኑሮ እንዳይወደድ በዘር በጎጥ ሐሳብ ሰው እንዳይታረድ የግፍ በደል ግንዱ ከስሩ እንዲነቀል የፍትህ ባንዲራ ከፍ ብሎ እንዲሰቀል ማንን ነው የምንመርጥ? የቱ ነው የሚሻለን? የቱ ነው የሚበልጥ? ያጠላብን ሐዘን ብዙቱ እንዲገፈፍ ባላጠፋው ጥፋት ሕዝብ እንዳይገረፍ ከተራ መግለጫ እንዲያልፍ ኑሯችን ሰላም እንዲነግስ ዳግም በአገራችን ማንን ነው የምንመርጥ? የቱ ይሻለናል? የቱ ነው የሚበልጥ? ሐዘን ዋይታ ሪታ ሙሾውና መርዶ በደስታ እንዲቀየር አዲስ ሕግ ወርዶ
የምስኪን ደምማ በከንቱ እንዳይበዝ በሆድ አዳሪዎች ኢትዮጵያ እንዳትፈርስ ማንን ነው የምንመርጥ? የቱን ነው የሚሻለን? የቱን ነው የሚበልጥ? አንዱ አገር ተረስቶ ሌላው እንዳይለማ ደሃው በቀን ፀሐይ ቤት እንዳይቀማ እውቀት ያለው ቤቱ ዘመድ ያለው ቢሮ መኖር እንዲያበቃ በሙስና ታጥሮ ማንን ነው የምንመርጥ? የቱ ነው የሚሻለን? የቱ ነው የሚበልጥ? ሁሉም አንድ አይነት ነው ፖለቲካ ወጉ፣ አለየንም ፍጹም ክፉ እና ደጉ። እባክህ ፈጣሪ የበላዩ ዳኛ አንተው ምረጥልን፣ እንባችንን አባሽ የሚበጀን ለእኛ። ሸን ፌስቡክ ላይ እንደጣፉ ናፍቆትሽ ገደለኝ እንደ እናቴ ጠረን ምትክ እንደሌለው እንደ ጡቷ ወተት እንደሚጣፍጠው ልክ እንደ ጣቶቿ ባናቴ ላይ ሆኖ እንደሚዳብሰኝ ስታመም አሻሽቶ ፈውስ እንደሚሰጠኝ ልክ እንደ ከንፈሯ ሳለቅስ አባብሎ ልክ እንደሚስመኝ ፍቅር አስከትሎ ሲርበኝ የምበላው እንደ እናቴ ማጀት እንደ ንጹሕ ፍቅሯ እንደሌለው ክፋት የናፍቆትሽ መጠን ልኬት ባልታወቀ ሰዓትና ቀኑን ጊዜ እየጠበቀ አንቺን እያሰበ በድኔ ሲዋትት አገኛት ይሆናል እያለ በምኞት ቀን ከሌት ማሰቡ እጅግ አደከመኝ እየዋለ ሲያድር መላ ሁሉ ጠፋኝ። እናም የኔ ፍቅር ካለሽበት ቦታ ከሄድሽበት ሀገር ሳትቆይ ላፍታ ካሻሽም እንደ ወፍ ክንፍን አብቂና ልክ እንደ መልአክ ሆነሽ ብረሪና እባክሽ ነይልኝ የልቤ ላይ እሳት ናፍቆት ሊገለኝ ነው እየነሳኝ እረፍት። በዳኒ ዘር ፌስቡክ ላይ እንደተጻፈ ለምን አትበሉኝ የካልሴን መነደል የፓንቴን መቀደድ የብብቴን ቁስል የክብሬን መዋረድ የአካሌን መጎስቆል የልቤን ስብራት የአእምሮዬን ድማት የሐዘኔን ክብደት እኔ ሳልረዳው ውስጤን ተረድታችሁ እናንተ ብታውቁ። ለምን አትበሉኝ የበደሌን ምክንያት የችግሬን መፍትሄ ከኔ አትጠብቁ። ያብቀጥላሁን